የልጃችን ደግሞ የምትጠጣው ወተት አለ እሱን እንግዲህ ልንጨርስባት ነው ማለት ከተቀጣን እንቀጣለን። ልብ ገዝቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒና ሳምሪ እንደገና ጂጂ ኪያንም ይቅርታ መጠየቅ ፈልጋለሁ። ናቲንም የፋኒ ሳምሪ ቤተሰቦች ይሄን አዲስ አመት ሁሉንም ነገር ገለጥለጥ አድርጌ አውርቼ ነው ማሳለፍ እንፈልገው መጫውን አወጥ መጪውን አዲስ አመት ማለት። በመጀመሪያ እንዴት ናችሁልኝ? ሁሉ ሰላም ነው? ደህንነታችሁን ከታች ኮሜንት ላይ ጽፉልኝ ደስ ይለኛል። በጣም ናፍቃችሁኝ ነበር ተመልሼ መጥቻለሁ። እርግጠኛ ነኝ ሁላችሁም ጠይቁኝ ጥያቄ ነው የት ነበርክ? እና እንደሚታወቀው ከሶሻል ሚዲያ ለተወሰነ ጊዜ አረፍቶ ስጄ ነበር ለወደ 8 ወር አካባቢ በግምት ሶሻል ሚዲያ ላይ ጭራሽ አልነበርኩኝም ጠፍቼ ነበር። እሱ የጠፋውበት ምክንያት በጣም ታሪኩ ረጅም ስለሆነ አሁን በጀመር አላ ዋና መስራውን ቪዲዮ ሐሳብ ሳይሆን ሌላ ነገር ስለሚሆን ረዘም ያለ ቪዲዮ ስለሚሆን በሌላ ቪዲዮ በስነስርዓቱ ነግራቸዋለሁ። ግን አላ በህይወቴ በጣም ብዙ አዳዲስ ነገሮች ተከስተዋል። በጣም ደስ የሚሉ ነገር ናቸው። ግን ማስተዋል አለኝ አሁን እንደ በፊቱ አይደለሁም ምናም ነገር እና ያ ለተወሰነ ጊዜ ከሶሻል ሚዲያ ርቄ ነበር። ሁለተኛው ደግሞ ጥያቄ የሚሆነው እርግጠኛ ነኝ ሁላችሁም በውስጣችሁ ያለው ጥያቄ ነው። ብዙ ጊዜ በሜሴጅም ይደርስልኛል ከዲያና ጋር ተለያይታችኋል የሚል ነበር ጥያቄው። አዎ ከዲያና ጋር በሰላሙ ያለ ምንም ቂም ያለ ምንም ነገር በሰላሙ ተለያይተናል። እንዲህ ነው ብዬ ዲቴል መግባት አልፈልግም። እስከ በፊቱ በነበረን ጊዜ ጥሩ ደስ የሚሉ ጊዜያቶች አሳልፈናል። እኔም የራሴን ህይወት መንገድ ይዤ እየሄድኩ ነው፣ እሷም የራሷን ህይወት መንገድ ይዛ እየሄደች ነው እና በውስጣችን ምንም አይነት ቂም ነገር የለም። መሆን ያለበት ነው የሆነው። እና ስለኔና ስለሷ ኤረስ በዚህ ይዘጋል። ባታነሱ ከታች ደግማችሁ ባጠይቁ ደስ ይለኛል። እኔንም ሳይሆን እሷንም። ሲቀጥል ደግሞ እንደሚታወቀው ዛሬ አዲስ አመት ነው እና ያው በአዲስ አመት ይሄን ነገር በነገራችን ላይ ፕላን ያደረኩትኝ ቆይቻለሁ። በዚህ ጊዜ የተጠበቁ ነበር እንትን ያልኩትኝ ከአዲስ እንደገና አዲስ ቪዲዮ አዲስ ካሌብ ሁሉም ነገር በአዲስ መጀመር ስለምፈልግ እና ሁሉም ነገር ተቋሽቶ እንደ አዲስ ነው መጀመር ፈልገው። ለዛ ነገር ደግሞ ያ ነገር እንዲሆን ደግሞ ይቅርታ መጠየቅ አለብኝ እና መጠየቃችሁ ይቅርታ። ዩቲዩበሮች አሉ አንዳንድ ዩቲዩበሮች ስማችሁን እየጠቀስኩኝ ይቅርታ ጠይቃችኋለሁ ማለት ነው። ከሱ በፊት ግን ከአሁን ድረስ አንዳንድ ዩቲዩበሮች አላችሁ ያስቀየምኳችሁ የተናዳችሁብኝ ያዘናችሁብኝም አላችሁ እና እናንተን ከልብ ይቅርታ እጠይቃለሁ። ሁለተኛ ደግሞ ያው እንደሚታወቀው በብዙ ሰዎችም ጥላቻ እንዲኖር ያደረገ አንድ ድርጊት ሰርቼ ነበር። እሱም ከነፋኒና ሳምሪ ጋር በነበረን ነገር አላ መጨረሻ ላይ ማለት የለብኝም ነገር ብያለሁ። እውነት ለመናገር አሁን በጣም ነው የምጸጸተው ያ ነገር ማለት የለብኝም ነበር ማለት። እግዚአብሔር ይመስገን አሁን ልብ ገዝቻለሁ። በፊት ግን እንደዛ አልነበርኩኝም። ፋኒ ሳምሪ በነገራችን ላይ ፋና ሳምሪ ጋር ቀድሜ ደውዬ ለመናገር ፈልጌ ነበር ግን ያን ነገር አቅሙን አላገኘውም ደውዬ ለማውራት እና በስነ ስርዓት በስልክ ደውዬ ይቅርታ ለመጠየቅ። ምክንያቱም ያጠፋው ጥፋት በጣም አላ ከባድ ስለነበር ሼም ይዞኝ ነበር ምናምን ነገርና ቀጥታ በቪዲዮ ተናግሬ ይቅርታ የሚቀበለው ደስ ይለኛል። እና ከልቤ ፋኒ ሳምሪን ይቅርታ መጠየቅ ፈልጋለሁ። በቪዲዮ የማይባሉ ነገሮች ማለት ቪዲዮን አውርጄዋለሁ አይታይም አሁን ማንም ሰው ላይ አይችልም። ግን አላ ከልቤ ይቅርታ እንድታረጉልኝ እጠይቃችኋለሁ። ማለት እንዲህ ነው ይብዬ ማለት አልፈልግም። ያያታችሁታለም ተቀይማችሁኛለም። ነፋና ሳምሪ ብቻ ሳይሆን ብዙ ዩቲዩበሮች አውርታችኋል። አላ ከኔ የማይጠበቅ ነገር አድርጌያለሁ። ለዛ ደግሜ ይቅርታ እንጠይቃችኋለሁ። ይቅርታ እንድታረጉልኝ። ሰው ልጅ ደግሞ ያጠፋል። ማንም ፍጹም የሆነ ሰው የለም ከአምላክ ውጪ ከፈጣሪ ውጪ ማንም ሰው ፍጹም የለም። እና ሰው በመሆን የተነሳ ስጋን ከመልበስ የተነሳ ጥፋት ሰርቻለሁ። ያን ነገር ይቅርታ አድርጋችሁልኝ እንደገና እንደ አዲስ እንድጀምር ስለምትረዱኝ ማመሰግናለሁ። ሲቀጥል ፋኒና ሳምሪ እንደገና ጂጂ ኪያንም ይቅርታ መጠየቅ ፈልጋለሁ። ናቲንም የፋኒ ሳምሪ ቤተሰቦች ምንም ነገር አልፈልግም ከዚህ በኋላ ማለት እንደዚህ በጥላቻ ምናምን ነገር ምንም ነገር አልፈልግም። ሁሉም ነገር ይቅርታ ብዬ ማለፍ ነው የምፈልገው። እና ይህን ነው ብዬ ባላስረዳችሁም ብዙዎቻችሁ ያረኩትን ነገር ታውቃላችሁ። ያንን ያረኩት ነገር ነው ይቅርታ እንድታረጉልኝ የጠየኳችሁ። እና ከዚህ በኋላ
ከዚህ ቀን ጀምሮ ከአዲስ አመት ጀምሮ ሌላ ካይኑን ተምጣብቁኝ በእንደ በፊቱ እንትን አልልም አልከማን አልናከስም ይከታ ጠይቃለሁ ይሄ ነገር ሁለተኛ አይለመደኝም እና ከዚህ በኋላ ባዲስ ፕላን ባዲስ ሐሳብ ከቤተሰቦቼ ጋር ከእህቴ ጋር ከጓደኞቼ ጋር ሚገራሩም ደሳስም ቪሎጎችን ይዤላችሁ እመጣለሁ እናንተን ደሳስም የሚያሰኙ የሚያዝናኑ ቪዲዮዎችን ይዤላችሁ እመጣለሁ ካሌብ ስትሮይ